там. ሌላ ነገር እንዳታስቡ። ወደ ኖህ መርከብ ጋር ለመሄድ እንግዲህ ያለውን ሰው ብዛት ተመልከቱት። በጣም በጧት መምጣት የነበረ በኔ ቤት ግን እንደምታዩት ሰልፉም በጣም ብዙ ነው። ከዚህ በኋላ ደግሞ ወደ መርከቡ ጋር ምን ሄደው ደግሞ በእንትን በባሶች ነው። መርከቡ ዛማዶ ነው ማለት አይታያችሁም፣ ስደርስ ይታያችኋል። ከዚህ ግን ይታያል። በጣም ትልቅ መርከብ ነው። እንግዲህ ትኬት ልቁረጥና ተሰልፌ በአውቶቡስ እንሄዳለን። ሰልፍ ታግሼ ጠብቄ አሁን ባሴ እየደረሰ ነው ማለት ነው። ትኬቴን ገዝቻለሁ። እንግዲህ አብረን እናቃ። በጣም ነው የጓጓሁት ለማየት። ሌላ ነገር እንዳታስቡ። ቀስተ ደመና እንግዲህ የጥፋት ውሃ ምድር ላይ ከተከሰተ በኋላ ቀስትን በደመና ላይ አድርጎ ነው እግዚአብሔር ዳግም የጥፋት ውሃ ላይ ያመጣ ቃል የገባው ማለት ነው። በዚህ መሰረት መግቢያውን እንዲህ ቀስተ ደመና አድርገውታል። በቀስተ ደመናው ላይ ስታልፉ ራሱ ጥቅሱ አለ ማለት ነው። እዚህ ላይ መጽሐፍ ቅዱሱ የኦሪት ዘፍጥረት ጥቅስ እዚህ ግድግዳው ላይ ሰርተውታል። ወደ ሙዚየሙ አሁን እየገባሁ እገኛለሁ ማለት ነው። ተመልከቱት። በጣም የሚገርሙ ፋክቶች አሉት ይሄ ሙዚየም። እስክደርስ በሩ ድረስ ላውራችሁ። አጠቃላይ ግንባታው የፈጀው 150 ሚሊዮን የአሜሪካን ዶላር እንደሆነ ተነግሯል። ግን በጣም የሚደንቀው ልክ በተከፈተ በመጀመሪያው አመት ነው 250 ሚሊዮን የአሜሪካን ዶላር በማስገባት እንግዲህ ከወጣበት ወጪ በላይ ትርፋማ መሆን የቻለው ማለት ነው። ጤና ይስጥልኝ ተመልካቾች፣ ያለሁት ዊሊያምስቶን ኬንታኪ የኖህ ሙዚየም ነኝ። የኖህ መርከብ ይሄው። በጣም አስገራሚ ፕሮግራም ነው ዛሬ ይዤላችሁ የመጣሁት። እንደምትመለከቱት ከጀርባዬ ግዙፍ የሆነው እንግዲህ የክርስትና እምነት ተከታይ የሆናችሁ በሙሉ በመጽሐፍ ቅዱስ ውስጥ የምታውቁት የኖህ መርከብ እንዲህ አሁን በኔና በእናንተ ዘመን ተገንብቶ እንዲህ ቆሟል። ውስጡ በጣም አስገራሚ ነገሮችን ይዟል። ውስጥ አስገብቼ ማሳያችሁ ይሆናል። በጣም በጣም የሚያስገርም ነው። በጣም ሂውጅ ነው። በጣም ግዙፍ ነው። እንደምታዩት ከኋላዬ በጣም ትልቅ ሙዚየም ነው የገነቡት። እንግዲህ ልክ በዛ ጊዜ ባለው ልኬት፣ በዛ ጊዜ ባለው ስሌት የታሪክ መጽሐፍትን አጣቅሰው እንደገነቡት እነርሱ ጽፈዋል። እንግዲህ እኔ ለዛ ማረጋገጫ የለኝም፣ ግን ሙዚየሙን አስገብኛችኋለሁ። በጣም አስገራሚ ነገር እንደምታገኙበት በጣም ተስፋ አደርጋለሁ። መርከብ ውስጥ እንገባለን። ምን አሉ እንግዲህ ኖህ እንደምታስታውሱት የጥፋት ውሃ ሊመጣ ሲል በዘፍጥረት ምዕራፍ 7 ላይ እንደተጠቀሰው መጽሐፍ ቅዱስ ላይ ወደ ኖህ መርከብ ሚስቱንና እንዲሁም ልጆቹን የልጆቹ ሚስቶች ይዞ እንዲገባ ታዟል። ስለዚህ ከዚህ ጋር ተያይዞ የገነቡበት ሂደት የገነቡበት ሁኔታ በጣም የሚያስደንቅ ነው። ዛሬ ውስጡን እየጎበኘን ብዙ የሚገራርም ነገር አወራችኋለሁ። እንደምታዩት ሰው በጣም ብዙ ነው ወደ ሙዚየሙ ይሄ የሚገባው። እንግዲህ ኢንትራንሱ በዚህ በኩል ነው። ይኸው እንግዲህ እንደምታዩት ከእንጨት ነው ሙሉ ለሙሉ የሰሩት። በጣም ሂውጅ ነው። ከዛ ደግሞ የተከፈተበት ነገር ነው በጣም የገረመኝ። እግዚአብሔር ኖህን ወደ መርከቡ ሚስትና ልጆቹን እና የልጆቹን ሚስቶች ይዞ እንዲገባ ወደ መርከቡ ትእዛዝ ሰጠው። ያ ቃል የተጻፈው በኦሪት ዘፍጥረት ምዕራፍ 7 ከቁጥር 7 ላይ ነው። እንግዲህ በጣም የሚያስደንቀው ነገር ምንድን ነው? ልክ በዛው በዚህ ምዕራፍ 7 ከቁጥር 7 የሚለውን ለማስታወስ ብለው በ2016 በሰባተኛው ቀን በሰባተኛው ወር ነው ሙዚየሙ ተመርቆ የተከፈተው ማለት ነው። እና ሙዚየሙ በጣም የሚያስገርሙ ነገሮች አሉት። ወደ ውስጥ እንግባ። እኔ እንግዲህ እዚህ ጋ ስቆም ኢምንት ነኝ በጣም ሉክ። አሁን ሰዎቹን ይዋቸው እና እዚህ ከፊት ለፊት ያሉትን ከላይ ሙዚየሙን ይዩት ምን ያህል ሂውጅ እንደሆነ። እና የቆመበት አምድ ብቻ ነው ከሲሚንቶ የሰሩት እንጂ እንዳለ ሙሉ ለሙሉ ከእንጨት ነው የተሰራው። ሙዚየሙ የሚያስገርመው ነገር ምንድነው መሰላችሁ? አሁን ውስጥ ነኝ ያለሁት። ውስጥ ጉብኝትን ጀምሬያለሁ። ያን የጥፋት ውሃው ሲመጣ እንግዲህ ከውጭ ከፍተኛ ዝናብ ነበረ፣ ከፍተኛ ማዕበል ነበረ። ያ እንዲሰማችሁ ነው ያደረጉት። አሁን እዚህ ውስጥ ስትሆኑ የማዕበል የዝናብ ድምፅ ነው የሚሰማው ከኋላዬ ማለት ነው። በጣም ኃይለኛ ማዕበል ነጎድጓድ እንደሚሰማችሁ ነጎድጓድ ነው የሚሰማው። በጣም እንትን የሚለው እና በጣም አጨልመውታል። ያው በዛ ጊዜ እሳት እንጂ መብራት ስለማይጠቀሙ ማለት ነው።
ከዛ በኋላ የሆነው ምንድነው እንግዲህ ከምድር እንስሳት ምድር ላይ ከነበሩ እንስሳት ሁሉ ዘራቸው እንዳይጠፋ በጥፋት ውሃ ሁለት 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 ሆነው ተባት ተባት ሆነው አስገባቸው ብሎት ነበር። ከዛ በኋላ እንግዲህ ይኸው እዚህ ጋር ለማሳየት እሱ ሞክሯል። እነዚህ ውስጥ እንዴት አድርጎ እንዳስቀመጣቸው ያደረጉት እንስሳቱ ከዛ ውጪ ምግባቸው ስንቃቸው ነበረው። እነዚህ ተመልከው ምግባቸውን እንዲህ ያደረገው ለአርባ ቀንና ለአርባ ሌሊት ነው የጥፋቱ አድርጎ ሶ ለዛ ሁሉ ስንቅ ያስፈልጋቸዋል። ይሄንን አድርጎላቸዋል። ተመልከቱት ሙዚየም ውስጥ ይሄንን እንድታዩት ማለት እዚህ ጋር እንዴት ነው እንዴት ይጸልዩ እንደነበር ተመልከቱ። ሰጥተው የተመለከቱት የኖህ ጸሎት ነው። እዚህ ጋር በትንሹ አስቀምጠውታል። እዚህ ጋር እንደምታያቸው ደግሞ ኖህ፣ ሴም፣ ካም፣ ያፌት እና የልጆቹ ሚስቶች እና የኖህ ሚስት አንድ ላይ ሆነው ጸሎት እያቀረቡ ነው። የኖህ ጸሎት ኖሃስ ፕሬይ ይባላል። ያው መርከብ ገንባ ብለህ ነበረ። ስለዚህ የጥፋት በጣም አስደንጋጭ እና አስፈሪ ሁኔታ ያንተን ምህረት እንለምታለን ነው። በጥፋቷ ጊዜ እንግዲህ አርባ ቀንና አርባ ሌሊት ጥፋት ስለሚመጣ ከእንስሳት ሁሉ ተባዕት ተባዕት እያደረግ ሁለት ሁለት አስገባ ብሎታል ለኖህ ሲያዘው። ተመልከቱ እዚጋም አሉ። ሁሉንም እንስሳቶች እንደዚህ አድርገው አስቀምጧቸዋል። ሁለት ሁለት አድርገው እንግዲህ የኖህ መርከብ ውስጥ ያለውን ድባብ ነው የምታዩት። በጣም ነው የሚያስገርሙ። ላይክ የኪና ህንፃ ጥበብ ብቻ ሳይሆን የምታዩት እዚህ ጋር በጣም ብዙ አይነት ጥበብ ነው የምታዩት። በቃ የሆነን ነገር አንብባችሁ ስታውቁትና ነገር ግን እንደዚህ ደግሞ መሬት ላይ ወርዶ እንዲህ ስጋ ለብሶ ምናምን ነገሩን ስታዩት በጣም ያስገርማል። የሆነ አሁን እዚህ ነጎድጓዱ ስትሰሙት፣ የውጭውን ዝናብ ስትሰሙት፣ እዛ ጋር ሲጸልዩ እነ ኖህ እና ልጆቹ ሲጸልዩ ስታዩ ደግሞ በቃ የሆነ ነገር ላይክ ሲምቦላይዝ ሆነ ያ ነገር የበለጠ ደግሞ ቪዥዋላይዝ ሲሆን የሚታይ ነገር ሲሆን ደግሞ እኔ ብቻ አይደለሁም እኔ እንዳልኳችሁ ለመቅረጽ እንዲመቸኝ ባዶ ባዶ ቦታውን እያልኩ እንጂ በጣም ብዙ ሰው ነው እየጎበኘ ያለው። ለአንዳንድ ነገሮች ቃላት ያጥራላል። በጣም በጣም ነው ቃላት ያጠረኝ። ራሱን ያስቀመጡት ለማለት የቀድሞውን ማየት ያስፈልጋል። ግን ታሪኩን ስታነቡት በአይምሯችሁ የምትስሉት ነገር አለ አይደለ? ይሄ ጥፋት ውሃን ታሪክ ስታነቡት ኦሪት ዘፍጥረት ላይ በቃ በአይምሯችሁ የምትስሉትን ነው ያስቀመጡት እና በጣም ነው የሚገርመው። ይሄ ምንድን ነው የሚያስተምረን? በተለይ የሃይማኖት ተቋማት ከቱሪስቶች ገቢ ለማግኘት ብዙ መስራት እንዳለባቸው የሃይማኖት ተቋማት እስልምናም ሆነ ክርስትና እንደዚህ በመጽሐፍ ቅዱስ ታሪክ የምናውቃቸውን ከኪነ ህንፃ ጋር አስታኮ በደንብ እንደዚህ ቁጭ አድርጎ ኢን ሚሊየንስ ብሮችን በአመት ማግኘት ይቻላል። በጣም የቱሪስት መስህብ ማድረግ ይቻላል። በጣም ነው የሚገርመው። ይሄ እንግዲህ በእኛም ሀገር በጣም ረዣዥም ዘመን ያስቆጠሩ ከዚህ ቀደም የሚያስጎበኟቸው እንደነ ቅዱስ ላሊበላ ያሉ የኪነ ህንፃ ውጤቶች አሉ። ነገር ግን አሁን ደግሞ በእኔና በእናንተ ዘመንም ደግሞ እንዲህ አይነት ለልጆቻችን ጥለን የምናልፈው ነገር ብንገነባ በጣም አሪፍ ይመስለኛል። እንዳልኳችሁ ወጪው ቀላል አይደለም፣ በጣም ግዙፍ ነው። እንዳልኳችሁ ግን እንዲህ መጽሐፍ ቅዱስ ላይ ያረፉ ነገሮችን ወደ ህንፃ ቀይሮ የቱሪስት መስህብ ማድረግ በጣም በጣም ትልቅ ነገር ነው እና ቢታሰብ በትኛም ሀገር የግድ ኖህ ላይሆን ይችላል። ብዙ ታሪኮች አሉ፣ ብዙ አስገራሚ ነገሮች አሉ። እነዛን ነገሮች ወደ ሙዚየም መቀየር በጣም አሪፍ ነው እና አጠቃላይ ሶስት ፍሎር ነው ያለው ውስጥ ማለት ነው። የመጀመሪያውን ፍሎር ቅድም ያስጎበኘኋችሁ እነ ሴም፣ ካም፣ ያፌት ሲጸልዩ ያሳየኋችሁ ፓርት ነው። አሁን ደግሞ ወደ ሁለተኛው ፍሎር እየወጣሁ ነው ማለት ነው። ሙዚየሙ አንደኛ ጥያቄ ለመመለስ ነው የተገነባው ተብሏል። ስለ ሙዚየሙ የተወሰነ መረጃ ለመሰብሰብ ሞክሬ ጥያቄ ለመመለስ ማለት በጣም ብዙ ጥያቄዎች አሉ ከኖህ መርከብ ጋር ተያይዞ። በነገራችን ሁለተኛ ልጄ ኖህ ነው ስሙ እና ኖህን ወደዋለሁ፣ በዛ ላይ ስሙንም ወደዋለሁ። ላይክ ስቶሪውም በጣም የሚመስጠኝ ስቶሪ ነው እና ከዚህ ጋር ተያይዞ የሚነሱ ጥያቄዎች ነበሩ፣ በጣም ብዙ ጥያቄዎች። ለምሳሌ እንዴት ሊሆን ይችላል? ምድር ላይ ያሉ እንስሳቶች ሁሉ በአንድ መርከብ እንዴት ሊሰበሰቡ ቻሉ? ይሄ ታሪክ አያሳምንንም የሚሉ ሰዎች ነበሩ። ሶ ከእሱ ጋር ተያይዞ እንግዲህ ያንን ጥያቄ ለመመለስ ተብሎ ነው ኖህ እንደዚህ አድርጎ ነው ከጥፋት ውሃ የዳነው የሚለውን ለማመልከት እንግዲህ እንደዚህ ያለ በጣም ግዙፍ የሆነ ሙዚየም ገንብተው አሳይተዋል ማለት ነው። ይኸው እንግዲህ ይሄ ዳይኖሰር ነው ምንድን ነው እንግዲህ ከምድር የጠፋው ዳይኖሰር ነው። የተለያዩ እንስሳት ድምፅ ነው የምትሰሙት። እንግዲህ ተመልከቷል፣ እንስሶቹን እያበላቻቸው እየመገበቻቸው ነው።
የመገበቻቸው ነው። ሁሉን ነገር አሻንጉሊቶች ሰርተው ያስቀምጡት በየቦታው። እውነት የሚመስሉ አሻንጉሊቶች ሰርተው አስቀምጠዋል። እዚህ ውስጥ ከርከሮ ምናምን መሰሉ ብቻ። እዚህ ጋር ድብ ይመስለኛል። ይሄኛውም ደግሞ ዳይኖሰር ዝርያዎች ናቸው ትንሾች። እነዚህም የድራገን ዝርያዎች ናቸው። ነው በጣም ነው የሚገርመው። ብዙ በረት ሰርቶላቸው። በነገራችን ላይ ኖህ ራሱ መርከቡን ለመገንባት በመጽሐፍ ቅዱስ ታሪክ ረዥም ዓመት ነው የፈጀበት። ይሄኛው ደግሞ 6 ዓመት ፈጅቷል። ይህንን ሙዚየም ለመገንባት ይህን መርከብ ለማቆም 6 ዓመት ነው የፈጀባቸው። ኤቭሪቲንግ በእንጨት ነው የተሰራው። በነገራችን ላይ እኛ ኖህ ነው የምንለው አይደለ? እነሱ ኖዋ ነው የሚሉት። የመርከቡን ድባብ አምጥተውታል ምላችሁ። በቃ በጣም ይቀዘቅዛል፣ ግን ፊል ታደርጉታላችሁ። በቃ የውጭው እንትን የጥፋት ውሃው ድምፅ ሲሰማ ምናምን በቃ ፊል ታደርጉታላችሁ። ፕሊስ እዚህ ኬንታኪ አካባቢ የምትኖሩ አጎራባቸው የምትኖሩ የሆነ እረፍት ሲኖራችሁ ድራይቭ አድርጋችሁ መታችሁ ጎብኙት። በጣም ነው ደስ የሚለው። በጣም ኢንተረስትድ የሆነ ቦታ ነው። እንዴት እንደነበረ አኗኗራቸው እንደዚህ አስቀምጠውታል። እንግዲህ ይሄ ደግሞ ላይክ በዛ ጊዜ የነበረውን በኖህ ጊዜ የነበረውን የእንጨት ስራ ቴክኖሎጂ እንዲህ ነበር። ተመልከቱ፣ መጋዛቸው እንዲህ ይመስል ነበረ። ኖሃስ ጉድ ወርክ ቴክኖሎጂ ላይ መጋዝ ምናምን አሁን የምንጠቀመው ሰው ምንም ከ2000 ምናምን ዓመት በኋላ እዛው ነን ማለት ነው። ይሄ ደግሞ ብረት ምናምን የሚያቀልበት ቦታ እዛው መርከብ ውስጥ ማለት ነው። በጣም የኖህ መርከብ ውስጥ ኢትዮጵያ ልክ ሳይሆን ድንግጥ አልኩ። ለምን እንደሆነ አላውቅም። ከሀገር ውጭ እየዞርኩ የሆነ ኢትዮጵያን የሚመለከት ነገር ሳይ ድንግጥ እላለሁ። ዋው! ኧረ ጎጆ ቤታችንም አለ። ዋው! ይኸው መስቀል። እስቲ ኢትዮጵያን ክሮስ ውድ 1800 በ1800 ሉክ በ1800 የመጣ የመስቀል ነው። ይሄም የ1800 መስቀል ነው። ይሄው ስዕል እዚህ ጋር። ይሄ ደግሞ የ1900 ስዕል ነው። ስላሴዎች እና ይሄው በአማርኛ ተጽፎበታል። ራሱ ስሉስ ቅዱስ ተብሎ ተጽፎበታል። እዚህ ጋር ደግሞ ምስለ ፍቁር ወልዳ ይላል። በአማርኛ ነው የተጻፈበት። የምር በጣም ነው ደስ ያለኝ። ሲሪየስሊ። ኧረ ጎጆ ቤታችንም ይኸው ደግሞ በስዕል ዋው! በጣም ነው ደስ ኢትዮጵያ። በጣም ነው ደስ ያለኝ። ሲሪየስሊ በጣም ተመልከቱ። እጽዋቶቹ ደግሞ እንዳይጠፉ እንደዚህ ነበረ እንያዙ የነበሩት። እነ ጎመን ቅል ጎመን ምናምን ያው እዚች ጋር ነበር ለጥ የሚሉት። እዚች ጋር ይጽፋሉ፣ እዚች ጋር ለጥ ይላሉ። በዛ ጊዜ እንደዚህ ከነበረ ሌግዥሪ ነው ማለት ነው። እንዴ ተመልከቱ፣ በጣም ሌግዥሪ ነበር ማለት ነው። ይሄ ስዊት ነው። እነ ሽንኩርት፣ እነ ድንች፣ እነ ጎመን፣ እነ ዱባ። በነገራችን ላይ የኖህ መርከብ የመጨረሻ ዴስቲኔሽን ማለት መርከቡ ያረፈበት መጨረሻ እንትን አራራት ተራራ ላይ ነው ታሪኩ እንደሚነግረን። እንግዲህ የአራራት ተራራ አሁን ላይ ደግሞ በቱርክ እንደሚገኝ ብዙዎች ይስማማሉ። ስምምነት ነው። ከዚህ ቀደምም ብየዋለሁ። ከዚህ ቀደም ያልኩት ምንድን ነው ትዝ ካላችሁ የታይታኒክ ሙዚየምን ሳስጎበኛችሁ እነሱ በጽሁፍ ያለን ታሪክ ወደ አካል ወደ ግንባታ ቀይረው የገቢ ምንጭ ያደርጉታል። እኛ ደግሞ ብዙ ታሪኮቻችንን መጣያ፣ መተራመሻ፣ ሰው ህይወት መገበሪያ ስናደርጋቸው ማየት በጣም ያሳዝናል። እና አንደኛ እንደዚህ አይነት ነገሮችን ሳይ በአንድ በኩል በጣም ብደሰትም በአንድ በኩል ደግሞ ልቤ ትንሽ ይረበሻል። ቢካዝ በቃ ቢሆን ይሄ ለሀገሬ ቢሆን እያንዳንዱን ነገር በደረስኩበት ሁሉ ባየሁት ሁሉ የምመኘው እያንዳንዱ ይሄ እኛ ጋር ቢሆን ብዬ ነው የምመኘው። እና በጣም ሂውጅ ነው። በጣም ነው የሚገርመው። በሶስት ፎቅ ነው ያለው ወደ ላይ ሶስት ፎቅ ያለው መርከብ ነው እንግዲህ
ሶስቱንም ፎቅ አስጎበኘኋችሁ። እንግዲህ እንደወደዳችሁት አይ ሆፕ ተስፋ አደርጋለሁ። ሀሳብ አስተያየቶቻችሁን ኮመንት ላይ ጠብቃለሁ። እንዲሁ ዓለም አቀፍ የቱሪስት መዳረሻ ሆኖ አስገራሚ ቦታዎችን አስጎበኛችኋለሁ። እኛም የምንማረው ካለ የተማማርን እንቀጥላለን። ይመቻችሁ። ባባይ